ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ደግሞ ይዤላችሁ የመጣሁት የጾም ጨጨብሳ በእኔ ቤት አሰራር ይሆናል። እኔ እንዴት እንደምሰራው ነው የማሳያችሁ። እዚህ ጋር የምጠቀማቸውን ነገሮች ሁሉ አስቀምጫለሁ። ምን ምን እንደሆኑ ልግለጽላችሁ። እዚህ ጋር ፉርኖ ዱቄት አለኝ፣ ውሃ፣ በርበሬ፣ ዘይት፣ ጨው እና የዳቦ ቅመም፣ ጥቁር አዝሙድ እና ነጭ አዝሙድ ማለት ነው። እኔ አንድ ላይ እዚህ ውስጥ ልክ ጨጨብሳ ስሰራ ስጨምርበት ጣዕሙ በጣም ደስ ስለሚለኝ ነው ይህንን የምጨምረው። ማርም ያስፈልገኛል፣ ግን እሱን አሁን ስለማልጠቀም በኋላ ላይ ስለሆነ አላቀረብኩትም። በኋላ ላይ አሳያችኋለሁ ማለት ነው። አሁን ቀጥታ ወደ አሰራሩ ሄዳለሁ። ዱቄቴን እንደዚህ ከፈት ከፈት አደርግና ሁሉንም ደረቅ ነገሮችን ጨምራለሁ ማለት ነው። አንድ ላይ በርበሬውንም ሁሉንም እዚህ ጋር ነው የምጨምረው እኔ ማለት ነው። ቅመሙንም እጨምራለሁ፣ ከዛ ጨውም እጨምራለሁ። ሁሉንም መጠን እንግዲህ እንደ ፍላጎታችሁ ማስተካከል ስለምትችሉ አልተናገርኩም። ሁሉም የራሱ አሰራር አለው የጨጨብሳ እንግዲህ። እና ይሄ ደግሞ እኔ እንዴት እንደምሰራው ነው ላሳያችሁ የፈለግኩት። አሁን እንደዚህ ከቀላቀልኩኝ በኋላ በማንኪያ ሁሉንም ነገር በደንብ ተዋህዶልኛል። ያው የዱቄቱ ከለር ራሱ እያያችሁት ነው፣ ቀላ ብሏል በርበሬው ስለጨመርኩት። አሁን መቀላቀያዬን ማንኪያ እቀይርና ውሃ ጠብ እያደረግኩኝ መቀላቀል እጀምራለሁ፣ ማቅጠን እጀምራለሁ ማለት ነው። እያየሁኝ ነው የምጨምረው። በደንብ ቀጠን ያለ ሊጥ ነው የምፈልገው። ልክ እንደ እንጀራ ሳይሆን ከእንጀራ ትንሽ ወፈር ያለ፣ ከኖርማል ሊጥ ደግሞ ቀጠን ያለ ማለት ነው። እያየሁኝ እንደዚህ ጠብ እያደረግኩኝ ውሃ በደንብ አዋህዳለሁ ማለት ነው። እንደዚህ አይነት አሰራር የምትሰሩ ከሆነና ቤተሰባችሁ በዛ ያለ ሆኖ ብዙ ከሰራችሁ ግን እንደዚህ ለመቀላቀል ይሄ የእጅ መቀላቀያው ስለማይመች የኤሌክትሪክ አለች አይደለ ትንሿ፣ እሷን ብትጠቀሙ አሪፍ ነው። ብዙ የምትሰሩ ከሆነ ስራውንም ያቀላል በጣም። እንግዲህ ሁሉንም ላስተካክልና በደንብ ቀጠን ላድርገው፣ ትንሽ ልሸውና በዚህ እመለሳለሁ። እንደምታዩት እንግዲህ ውሃውንም ዘይቱንም ጨምሬ እንደዚህ ቀላቅየዋለሁ። ይህን ይመስላል ቅጥነቱ። እንደዚህ ነበር እንዲሆንልኝ የምፈልገው። በደንብ ነው ያሸሁት፣ ምንም ጓጓላ እንዳይኖረው። አሁን ወደ መጋገሩ እሄዳለሁ ማለት ነው። አሁን እንግዲህ እንደምታዩት መጥበሻዬን እያጋልኩኝ ነው። ከዛ እንደዚህ ልክ እንጀራ እንደምጋግረው አድርጌ ነው የምጋግረው ማለት ነው። አላዞርም። ያው ልክ እዚህ ሀገር በመጥበሻ እንጀራ እንደምንጋግረው እዚህ አድርጌ መጥበሻው ማዞርና ከዛ እከድነዋለሁ። ከዛ ጠብቀዋለሁ የስረኛው እስከሚበስል ማለት ነው።
የስራኛው እንግዲህ በስሉልኛል። በዚህ እገለብጠዋለሁ ማለት ነው። በደንብ ትንሽ ቃ እንዲልላችሁ ከፈለጋችሁ ማቆየትም ይቻላል ማለት ነው። እና እኔም ደግሞ ትንሽ እስከሚበስል ጠብቃለሁ። ደርሷል። እንደውም ትንሽ ቃ ብሎልኛል። ይህን ይመስላል። በዚህ ሁኔታ ሌላውንም እቀጥላለሁ ማለት ነው። እንግዲህ እንደ ቅድሙ እገለብጠዋለሁ። እንደዚህ ከተገለበጠ በኋላ ቶሎ ነው የሚበስለው፣ እንደ መጀመሪያው አይቆይም እና መጠንቀቅ ይኖርብናል ማለት ነው። አሁንም ትንሽ ይህንን አበስልና አውጣዋለሁ። እንደዚህ ይሆናል እንግዲህ። ከዛ እኔ በዚህ መልኩ ጋግሬ ጨርስና ቀጣዩን ደግሞ አሳያችኋለሁ። አሁን እንግዲህ እንደምታዩት እንደዚህ ቆራርሼዋለሁ በትንንሹ። ከዛ እዚህ ጋር መጥበሻዬ ላይ ማር አድርጌያለሁ። እሳቱ በጣም እስከ መጨረሻው ተቀንሷል። ሞቅ እንዲልልኝ ብቻ ነው እንደዚህ ያደረግኩት። ከዛ ምንድን ነው የማደርገው፣ በአጠቃላይ ቂጣውን ገለብጥና በእጄ እቀላቅላለሁ። ጓንት አድርጌያለሁ እንደምታዩት። አንደኛ ለመቀላቀል በጓንት ሲሆን ይሻላል ብዬ ነው። ሁለተኛ ትንሽ ስለሚያቃጥል እጄንም እንዳያቃጥለኝ በጣም ይከላከልልኛል ማለት ነው እንጂ እኔ በአብዛኛው ስራ ስሰራ ጓንት አይመቸኝም። ብዙ ጊዜ በእጄ ነው የምሰራው እና አንዳንዴ ያደርጋለሁ አንዳንዴ አላደርግም። ግራ እንዳላገባችሁ ብዬ ነው የማስረዳችሁ። አሁን እንደዚህ በደንብ እቀላቅላለሁ ማለት ነው። በጣም መጠንቀቅ አለብን። እሳቱ በጣም ከጋለ ያቃጥላል እና እንደዚህ እንደምትፈልጉት እሽት ማድረግ ነው እንግዲህ እንደምትፈልጉት ማለቴ እንዲህ በደንብ እሽት ተደርጎ ልስልስ እንዲል ከፈለጋችሁ በደንብ መታሸት ይኖርበታል። ዝም ብላችሁ ለመቀላቀል ግን ከሆነ ነካ ነካ ብቻ ማድረግ ይበቃዋል ማለት ነው። እንደዚህ ሰርታችሁ በልታችሁ የማታውቁ ከሆነ ሞክሩት፣ በጣም አሪፍ ነው። ማር አላበዛሁም፣ በመጠኑ ነው ያደረግኩት። እናንተም ስታደርጉ እንግዲህ ባታበዙ ጥሩ ነው። መጠናችሁን አይታችሁ እንደምትፈልጉት ያክል ማድረግ ትችላላችሁ ማለት ነው። ምጥጥ ነው የሚያደርገው። እንደምታዩት አሁን ምንም ማር ያለው አይመስልም።
ከዚህ በላይ ምንም እኔ አልጨምርም። ሁሉንም ነገር ቀድም ጨምሬያለሁ። ዱቄቱን ስቀላቅል አይታችኋል። ጨውም፣ በርበሬም፣ ሁሉንም ዘይቱንም ጨምሬያለሁ። ስለዚህ ከዚህ በላይ ምንም የምጨምረው ነገር የለም ማለት ነው። አሁን በቃ ለኔ በቅቶታል። አሁን ትንሽ አንድ ደቂቃ ምናምን አቆየውና አወጣዋለሁ። አቅርቤ ነው ከዛ በኋላ የማሳያችሁ። ይህን ይመስላል እንግዲህ አቅርቤው። ከሻይ ጋር ነው ያቀረብኩት። በጣም አሪፍ ነው፣ በጣም ነው የሚጣፍጠው። ሞክሩት። በጾም ወቅት ደግሞ አሪፍ ነው፣ ቅቤ ስለማንጠቀም ማለት ነው። በተረፈ ቪዲዮን ከወደዳችሁት እንደ ሁልጊዜው ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ በማድረግ እና የደውል ምልክቷን በመጫን የቻናሌ ቤተሰብ ሁኑ ብዬ በአክብሮት ጠይቃለሁ። ስለ መልካም አስተያየታችሁ፣ ስለ ሁሉም ነገር ከልብ አመሰግናለሁ። በያላችሁበት መልካም ጊዜ ይሁንላችሁ። ቻው።